በጣም የሆነ በጣም የምጠላው ነገር ቢኖር በትዳራቸው ላይ በጓደኝነት ሁነው ፕራንክ ይሄ ተለያየን ብለው ቪዲዮ የሚሰሩ ሰዎች አሉ እና ዛሬ ሁለት ነገር ልናገር ነው የመጣሁት። ከዚያ በፊት ግን ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉኝ፣ አመሰግናለሁ። አዳዲስ ልጆች እያደረጋችሁኝ ነው እና ቴንኪዩ፣ እግዚአብሔር ያክበርልኝ። እንዲሁም ደግሞ አሁንም አድርጉኝ እና እነዚህ ማለት ፕሮፋይል ያደረግኳቸው አራቱ ሰዎች ሰሞኑን ተለያየን እንደዚህ ሆን እያሉ ቪዲዮ እየሰሩ ነበር። እኔ ምናቸውም አይመቸኝም፣ ምናቸውም በቃ የሚሰሩት ነገር ወይ አንደኛቸውን ድራማ ብለው ክፍል አንድ ክፍል ሁለት ቢሰሩ እግዚአብሔርን ያዋጣቸዋል። ግን ይሄ ሰውን ማሞኘት በሰው ላይ በሚወዷቸው በሚያከብሯቸው በሚከተሯቸው ሰዎች ላይ ሙድ ማያል እውነት በጣም ነው የሚያስጠላው። እንዲሁም ደግሞ ፋሲካ ዩቲዩብ ፋሲካ የወሎ ልጅ ምናልባት ይሄን ቪዲዮ ካየሽው ማለት ነው አይኖ ሊቭ ላይ ስትገቢ ኮሜንት ሰጥሻለሁ እና ታይዋለሽ። ግን ምንድነው ለቤተሰቦች ስትይ ብዬሽ ነበር ባለፈው ሊቭ ላይ ሆነሽ ካስታወሽ፣ ለቤተሰብ ብዬ ለእናቴ ብዬ እንደዚህ ሆንኩ ብለሻል እና አንድ ምክር ልምከርሽ። አንቺ አይኖ ወይ ታናሼ ወይ ታላቄ ትቶኝ ነው አላቅም። ምናልባት ታላቅሽም ቢሆን ችግር የለብኝም፣ የታላቅ ምክር ደስ ይላል። ታናሽ ኮንሽ ደግሞ የታናሽ ምክር አንዳንዴ ይደርሳል። እኔ በእህትነቴ የአገር ልጅ ስለሆንሽ ወደፊት ደግሞ እግዚአብሔር ካለ ሰበብ የምንገናኝ ልንገናኝ የምንችላለን አይታወቅም እና እናትሽንም አባትሽንም ዩቲዩብ ላይ ሰራ መጠሻቸው ስላየኋቸው በጣም ደስ ብሎኛል እና የሆነ አላቅም እንደምላችሁ ማለት ነው። ስለዚህ ይሄ ላንቺ አንድ ማስተጋልፍልሽ መልእክት ማለት ነው። ሰላም፣ እንዴት ናችሁ ውድ አገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት እንዲሁም ደግሞ የራሴን ሀሳብ የራሴን ኮሜንት ለመስጠት ነው። ያው ስደት ላይ ስትሆኑ ዞር ዞር ማለት አትችሉም። አንድ ቤት ሆናችሁ አንድ ቦታ ሆናችሁ በቃ ያያችሁትን ነገር ማለፍ አትችሉም፣ ዝም ማለት አትችሉም እና ዛሬ አንደኛ ነገር የምናገረው ሪታና አብርሽ ወይም ደግሞ ጽጌና ማን ነበረ ብቻ አራቱ ሰሞኑን ፕራንክ አይሉት ድራማ አይሉት ቀለበት እያወለቁ መላቀስ መነፋረቅ ምናምን ገባሽ አይደል? በጣም የሚያስጠላኝ በትዳር ላይ ሙድ የሚይዙ ሰዎች። በትዳር ላይ ያልተጣሉትን ተጣላን፣ ያልተፋቱትን ተፋታን። እውነት በትዳር ውስጥ ከሆኖ በቃ ዛሬ ሚስቴን በቃ ወይም ደግሞ ፍቅረኛዬን ፕራንክ አደርጋታለሁ ብለው የሚሰሩ ምስጥ ብለን እውነተኛ በጣም እነ ፍሬ ዳጊ ፋሚሊ እነ ሳምሪ የተለያዩ በጣም ብዙ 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 ማለት ነው በጣም ብዙ ልጆች አሉ ፕራንክ የሚሰሩ ማለት ነው። እውነት ተመስጣቸው ራሱ የምታዩት አሉ እና ሰው እነው ብዬም ምናምን ጀምረው ነበረ ባለፈው እና ብዙ ሰው ተቀይሟል። ግን ምንድን ነው አንዳንድ ጊዜ ማለት ነው የማይመቻችሁን አትዩ። እውነት አንዳንዴ በጣም ግርም ትሉኛላችሁ፣ በተለይ ስደት ዓለም ላይ ያላችሁ ዱባይ የምትኖሩ ቤሩት እንኳን የለ ቤሩት ራሱ አንድ ቲሸርት አሰርታ ፍቅራቸውን ስትገልጥ ነበረ። በተለያየ ስደት ዓለም ላይ የምትኖሩ አብርሽ ቤታ የምትሉ ማለት ነው እስኪ ወደ ወሎ ወሎዮችን ሰብስክራይብ አድርጉን፣ እኛን ሰብስክራይብ አድርጉ። እውነት በጣም ብዙ የወሎ ልጆች ዩቲዩበር አሉ፣ በቃ ወይ 20 ወይ 50 ከዛ በላይ። ለምን የሚሰሩት ቪዲዮ አስተማሪ ነው፣ የሚሰሩት ቪዲዮ በጣም ደስ የሚል ነው። በጣም ብዙ ልጆች አሉ በዚህ አጋጣሚ ከአረብ ሀገር ከሳውዲ አረቢያ ሄደው ብዙ ዩቲዩብ የሚሰሩና ያው አሁን በኢንተርኔት ምክንያት ሰረማ እናያቸው እንጂ በጣም ብዙ አሉ እና ግን ሰብስክራይባቸው በጣም ትንሽ ቪዋቸው በጣም ብዙ እና ግን ይህ ጭንቅንቅልቅልቅልቅልቅ ያለ ቪዲዮ የምታዩ ልጆች ማለት ነው እውነት እንዲሁ ምን አለበት እኛም ብታደርጉን። እውነት በጣም ነው የሚደብረው እውነት ለመናገር እንደሱ ማድርጓቸው እኛን ማድርጉን። ግን እኔ ለእነሱ እናንተ ያንን ቪዲዮ ስታዩ ምንድን ነው የሚሰማችሁ? ማለት ድራማ ነው ብለው ክፍል አንድ ክፍል ሁለት ክፍል ሶስት ክፍል አራት እያው ቢለቁልን እውነት ያዋጣቸዋል፣ ሰውም አምኖ ይቀበራል። ግን ይህን ያህል በትዳር ላይ ቀለበት ማውለቅ ምን ማለት
የሁለት አንዳንድ ጊዜ ማክሲ በዛ ራሱ ይመራራል። ልክ እንደዛ ነው። እና ዩቲዩብ ላይ በጣም ከምጠላቸው ልጆች ቢኖሩ እነዚህ ሁለቱን ማለት አልወዳቸውም። እውነት አልወዳቸውም። ለምዶ አላውቅም። ሰው እንዲያታችሁ የምትጠሩ ሰው አለ። የሚሰሩት ነገር አይጥመኝ። ለቤተሰብ ያላቸው ክብር፣ ለእህታቸው ለቤተሰብ ያላቸው ነገር በቃ ሁሉም ነገር የወረደ ስለሆነ እኔ ሲጀመር በዩቱብ ላይ መጥተው ስለ ቤተሰብ ብዙ የሚያወሩ በተለይ ደግሞ ሰራህት ስለ ወንድም አልወድም። በቃ ስለ ቤተሰብ ክፉ የሚናገር ሰዎችን አልከታተልም። ሲጀመር ሰብስክራይብ አላደረኳቸውም፣ ግን እንዲሁ በቃ ይመጣልኛል ተቆራርጦ ምን ብሎ ማያለው እና ከዛ አንጻር እውነት እስኪ እኛን ተመልከቱን፣ እነሱን ተዋቸውና እኛን ይሁን። እኛን ደግሞ በቃ አግዙን። ሰው ለመርዳት ሰው መሆን በቂ ነው። ስለዚህ ቪዲዮቻችን ሰብስክራይብ እያደረጋችሁ፣ ላይክ እያደረጋችሁ፣ ሼር እያደረጋችሁ እኛ የማንጨመላለቀውን ብታሳድጉን ደስ ይለኛል ማለት ነው። ይህን ደግሞ ስላችሁ ምቀኛ እንዳትሉ፣ ምቀኝነት ሌላ ነው። ግን እነሱም የነሱ አድናቂዎች የነሱ ተከታዮች ደግሞ ዝም ብላችሁ ይሄ ውስጣችሁ እኮ ውሸት እንደሆነ እያወቀ ከለወታችሁ ወይኔ በቃ እነሱ እኮ እንደዚህ ሆኑ ምናምን እያላችሁ ጊዜያችሁን ከምታቃጥሩ የራሳችሁን ዩቲዩብ ከፍታችሁ ብታሳድጉ መልካም ነው። ይህ የእህትነት የራሴ ምክር ነው። ሌላው እንግዲህ ፋሲካ፣ ምናልባት ይህም ቪዲዮ ካየሽው ወይም ደግሞ አላቅም ለልጆቻችሁ ማለት ነው አንድ ምክር ልምከራችሁ። ሰው ናችሁ፣ ሴት ናችሁ። ሁላችንም ሴት ስንሆን በዚች ምድር ላይ ሁሉም ሰው ትዳር ውስጥ ይገባል። በቃ ትዳር የማይቀር ነገር ነው እና ትዳር አይቀርም፣ ሁላችንም እናገባለን። ግን ስደት ላይ ሆናችሁ ኢትዮጵያ ስትገቡ ብዙ ጊዜ ከስደት ወደ ኢትዮጵያ ስትሄዱ በቃ አገባለሁ በቃ ዝግጁ ሆናችሁ ምናምን ነው የምትሄዱት እንጂ አንዳንዴ ለሰው የምትመክሩት ምክር ለራሳችሁ ቢሆን አሁን ፋሲካ ለሰው በጣም ብዙ ምክር ነው የምትመክሪው። በቃ ለሰው ምክር ትመክሪያለሽ፣ እንደዚህ በሉ፣ እንደዚህ አድርጉ፣ እንደዚህ አታድርጉ፣ ገንዘብ ያዙ፣ ገንዘብ በቃ በጣም ትመክሪያለሽ። ግን አንዳንዴ ለሰው የምትመክሩት ነገር ለራሳችሁ አይሰራም፣ አይሆንም፣ አትመክሩም ራሳችሁን። እና ራሳችንን እየመከርን ሰዎችን እየመከርን ራሳችንን ግን መምከር ለማንችለው ሰዎች ነው። አሁን እኔ አንቺ ትመክሪያለሽ፣ ግን ራስሽ ላይ አልሰራሽበትም። ምክንያቱም አንደኛ ስደትን ጠቅለሽ ኢትዮጵያ ገብተሻል። ኢትዮጵያ ገብተሽ ውሎ ሳቆይ ነው እንግዲህ እሱ ይወድሻል። ለምንድን ነው ይወድሻል ያልኩሽ? አንድ ሚዲያ ላይ መጥቶ እንደሚወድሽ እንደሚያፈቅርሽ በትልቅ ሚዲያ ላይ ተናግሯል፣ ይሄ ሰው ማለት ነው። እና ብዙ ነገር እሺ እንዳላልሽው፣ ቶሎ እሺ እንዳላልሽው፣ ቶሎ እንዳልተቀበልሽው፣ ከዛም ተቀብለሽው ኢትዮጵያ ስትመጪ ኢትዮጵያ ከመምጣትሽ በፊት ሽማግሌ ልኮ ቤተሰቦችሽን በክብር በምን ጠይቆ ተቀበለሽ። ከተቀበለሽ በኋላ ማለት ነው ምንድን ነው የሆነው? ያው ሰርግ ነው። ሰርግ ተላከ፣ ተደገሰ፣ አገባችሁ፣ ተሞሽራችሁ፣ ቬሎ፣ ፎቶ፣ ምኑ ብዙ ነገር አይተናል። ከዛም አዲስ አበባ መታችሁ የራሳችሁን ቤት ተከራይታችሁ እቃ ሟግታችሁ ብዙ ነገር መቼም ብዙ ወጪ አውጥታችኋል። ከዛም እግዚአብሔር አልፈቀደውም። ማን ነው እግዚአብሔር ፈቅዶት እርግዝና ተፈጠረ ማለት አረግሽ ማለት እንግዲህ ያው እዚህ ጋር መተሽ ስለምታሳይኝ ስለምናይ ነው አሁን ይሄን የምነግርሽ፣ በቃ ሀብዬ ስለምከታተሎች ማለት ነው። ነገር ግን ያው ዘጠኝ ወር ሙሉ ተሸክመሽ በሕክምና ስህተት ልጅሽን አጣሽ። እግዚአብሔር አልፈቀደው በቃ እግዚአብሔር ስላልፈቀደው ነው መነገራችሁ ላይ የሐኪሞቹ ስህተት እንዳለ ሆኖ ማለት ነው። እና ከዛም ልክ አንቺ አራስነትሽን ሳጨርሽ ባሌ ከሌላ ልጅ አለው ብሎሽ መጣሽ። እሱ ወጥቶ በፊት ያለፈ ታሪክ ነው፣ ጓደኛ የነበረች ከዛም በኋላ ያንተን ልጅ ይዣለሁ ብላ መጣች። ይቺ ልጅ እስከዛሬ የት ነበረች? አንቺን የህፃን ልጅ አድርጎ ተወርዶ በቁበጉ ቁሞ እየሄደ ስትጋቡ፣ ሽማግሌ ሲላክ፣ ዩቲዩብ ላይ ስትመጡ፣ ከዛም ስታረግዥ፣ ያ ሁሉ ሰዓት የት ነበረች? ለምን እንደመጣች ማሰብ አለብሽ። አንዳንዴ ምቀኛ የሆኑ ሰዎች መንገዳቸውን ቀይረው ወደ ህይወትሽ ይገባሉ። እስከዛ የት ነበረች? ለምን አሁን አራስነቴን ሳልጨርስ
ሁለቱም እንኳን ሶ አንዱ እንኳን አልሞላሽም በስነ ስርዓት ይሄ ነገር ተፈጥሮ ሚዲያ ላይ ስትመጪ ማለት ነው። ከዛ እሱ በቃ እኔ እርግጠኛ አይደለሁም ልጅቷ እንደዛ አለችኝ፣ በቃ ዲኤንኤ ምርመራ እንድናደርግ ነው ብላችሁ በዲኤንኤ ልትሄዱ ነበረ። ከዛ በመሀል ላይ አፈረሽ። ኦኬ፣ ምናልባት ከእሱ ጋር ካፌ ገብተው ምግብ ቤት ከፍተው ቢራ መጠጣታቸው ነው ሊሆን ይችላል፣ ወይም ሻይ ቡና ማለታቸው ማለት ምንም ማለት አይደለም። እኔ አሁን የበፊቱ ያለፈው ጓደኛ የሆነ መንገድ ላይ አግኝቼው ሻይ ቡና እንበግኝ ልል ይችላል፣ ልልም ላልልም ይችላለሁ። ይሄ እንደ ሁኔታው ነው፣ እንደተለያየንበት ምክንያት ነው። ገባሽ? በፍቅር በሰላም ከተለያየን ይስቶኬ ችግር የለውም። ግን እነዚህ ልጆች ደግሞ እዚህ ጋር ልጅህ ያንተ አባት ሆነህ እያለች መታ መቼም ቁመው አያወሩ። እንግዲህ የሆነ ምግብ ቤት ይገባሉ፣ ምግብ ይበላሉ። ከዛ በኋላ እንግዲህ እሷ የምትፈልገውን እሱ የሚፈልገውን ያዛሉ። ከዛም እየጠጡ እየበሉ ያወራሉ። ያንን ቪዲዮ ግን ለአንቺ ቀርጾ ላኩልሽ። አየሽ? ለምንድን ነው ትዳርሽን ለማፍረስ የሚፈልጉት? ለምንድን ነው ትዳሬን ሊበጠብጡ? እነዚያ ቪዲዮ ለአንቺ ቀርጾ የላኩልሽ ሰዎች ምን አስበው ነው ብለሽ ቆም ብለሽ፣ ይሄ ደግሞ በቃ ከአንቺ በፊት የሆነ ነገር ነው። ይሄ ሰውዬ ቪዲዮ ላይ ራሱ አብረው ቤተክርስቲያን እንሄድ ስጋ ደሙን እንቀበር እያለሽ ነበር። ባይወድሽ ኑሮ እንደዚህ አይልሽም። እውነት ብዙ ነገር ብለሽዋል፣ ቪዲዮ ላይ ብዙ ነገር ተናግረሽዋል። አንተ እንዲህ ነህ አንዲ። በነገራችን ላይ ማለት ነው አንድ የታዘብኩት ነገር አለ። ሴት ልጅ ገንዘብ ሊኖራት ይገባል፣ ሴት ልጅ የራሷ ነገር ሊኖራት ይገባል ተብሏል አይደል? አንቺ ሰላለሽ ነው ያልተለማመጥሽው፣ ሰላለሽ ነው እሱን የሰደብሽው የተቆጣሽው፣ በቃ ብዙ ነገር የምትናገሪው ምናምን ሰላለሽ ነው። ደስ ይላል፣ ሴት ልጅ ሲኖራት ደስ ይላል። ባይኖሩሽ ኑሮ አምስት ሳንቲም ባይኖሩሽ ኑሮ ማለት ነው እሱ ነበር አንቺን፣ እሱ ጥፋተኛ ሆኖ አንቺን እያዘዘ አንቺን ጥፋተኛ አድርጎ እዚህ ጋር አንቺ ስታመናጭቁ ምን ስትዩ ምን ስትዩ ዝም አይልሽም ነበረ። ለምን? በሱ እጅ ነው ያለሽው። ገንዘቡም የሱ ነው፣ የሚያኖርሽም እሱ ነው፣ ሁሉም ነገር እሱ ነው። እና ይሄ ገንዘብ መኖሩ፣ መኪና መኖሩ፣ ቤት መኖርሽ፣ ይሄ ደስ ይላል። በራስሽ መቆምሽ ደስ ይላል፣ ብዙ ነገር ማለት ነው። ግን በትዳርሽ ስር ማን ምን እንደሚያደርግ ለምን እንደመጣች ይች ልጅ ምን እንዳደረገች ቆም ብለሽ አላሰብሽም። ስቲል ዲኤንኤው ራሱ ተመርምሮ ውጤቱን እንኳን እስከማወቅ ድረስ አልፈለግሽም። ለምን? እውነት ለምን? አንቺ አትወጂውም ማለት ነው ከድሮ። እኔ የምወደው የማፈቀው ከሆነ ወድጁ አፍቅሬው ካገባሁት ከኔ በፊት ከሆነ ማለት ነው፣ እስቲ ከኔ በፊት ከሆነ ለምን አይደለም አንድ ልጅ ሁለት ልጅ የሚያምጣ ችግር የለውም። እንደውም ጥሩ ነው፣ ቤቱን ያሟሙቅልናል። ልጁ ልጅ ስትወጂ ነው እግዚአብሔርም ልጅ የሚሰጥሽ ማለት። ይሄ በእግዚአብሔር ስራ እየገባው አይደለም የኔ ወድ፣ ግን ልጅ ስትወጂ ማለት አሁን ይሄ እንዴት በቃ የሆነ ማለት በሽተኛ ልጅ ቢሆን ኦኬ፣ ጤነኛ ልጅ ነው አሚን ብለሽ መቀበል ነበረብሽ። እሺ የኔ ውድ፣ ዲኤንኤ ይመርመር፣ ያንተ ከሆነ አሚን ይቀበላለሁ፣ እናት ሆንለታለሁ ማለት ትቺ ነበረ። እና ይሄን ታዝቢያለሁኝ። ስለዚህ ሴቶች አንዳንድ ጊዜ ገንዘብ ሰላለን ብቻ የሆነ ነገር ሰላለን ብቻ የምንወደውን ሰው መግፋት ወይም የሚወደንን ሰው መግፋት ጥሩ አይደለም። እውነቴን ነው የምልሽ ፋሲ፣ ይህንን ነገር እኔ አንቺ ወይ አንቺ ታይዋለሽ ቪዲዮን ብዬ ሳይሆን ምናልባት እዚህ ጋር ፎቶ ሰራ አደረኩ ምንድን ነው ብለሽ ከገባሽ ነው እና ካየሽው ነው። እና ይህኔ ወድ እኔ ትዳርሽን ቆም ቢያንስ እንኳን ዲኤንኤው ተመርምሮ ማወቅ ነበረብሽ። የእሱ ካልሆነም ውይ ግልግል ብለሽ ትኖሪያለሽ፣ የእሱ ከሆነ ብሰየው ከኔ በፊት ነው የሆነው። ልጁን እንጂ እኮ እሱን አታገቢ፣ ማነው ሰውየውን እንጂ እኮ እሱን አታገቢ ማለት። ስለዚህ እንደዛ ማድረግ አለብሽ። እናት አባትሽ ትዳር ያዘችልን ብለው እርግዝና ነው ሀፕን ሲያደርግ ምን ያህል እንደተከፉ ምን ያህል እንደተሰበሩ ታውቂያለሽ። አሁን ደግሞ በትዳሯን ፈታሽ ሲባል አስቢው። በተለይ ደግሞ ገጠር የእኛ ማህበረሰብ በጣም ከባድ ነው። ለዚህ ነው ትዳሯም ሰንትን ሰላለን እንደዚህ ሆነ ነው የሚሉት። እና ወደ ራስሽ ተመልሰሽ በትዳርሽ ደስተኛ ሆነሽ ታርቀሽ አሜን ይሁንሽ ብለሽ እንደምትመጭ ተስፋ አደርጋለሁ። ድጋሚ ቪዲዮ እንደማትሰሪም ተስፋ አደርጋለሁ። በሰረሱ እና ሰረሱ ጉዳይ እና እሱ ደግሞ ቪዲዮ ይለቃል እኔ አይደለሁም እሱ ነው ብለሻል። እውነቱን ልንገርሽ ፋሲ፣ ፓስፖርትሽን መቀየር ትችያለሽ። ኢሜይልም አይደለም ፓስፖርትሽን ከቀየርሽ በምንም ይሁን በምን ቪዲዮ አይለቅ። አዎ በእርግጥ ነው እኔ አሁን የዩቱቤን ኢሜይል ለሰው ከሰጠሁኝ
እኔም እህቴም ባንድ መጠቀም እንችላለን። አምስት አራታችንም መግባት እንችላለን። ለምን? የሚያገና ፓስፖርቴን ካወቁት። ግን ፓስፖርቴን ከቀየርኩባቸው ግን መግባት አይችሉም። የተከፈተው በእኔ ስልክ ነው። የተከፈተው በእኔ ሲም ካርድ እስከሆነ ድረስ መግባት አይችሉም። እንደዛ ማድረግ ትችያለሽ። ግን ይመስለኛል ዩቲዩብ ለማሳደግ ወይም ለፕራንክ ነው እንዳልን ነው። እኔ እንደዚህ አልጠብቅሽም። ግን ደግሞ እዚህ ጋር እሱ አንድ አንቺ አንድ እያላችሁ የቤታችሁን ገመና ከምታወጡ በቃ ተለያየሽ፣ ወንዶች እንደዚህ ናቸው፣ ወንዶች መጥፎ ናቸው፣ ወንዶች ብለሽ አወራሽ አይደለ? ሶ ከእሱ ጋር ከምትመላለሽ ፓስፖርትሽን ቅይር አድርገሽ ስልክሽን ጥፍት አድርገሽ ከራስሽ ጋር ይች ልጅ እስከ ዛሬ የት ነበረች? እስከ ዛሬ አሁን ምን ፈልጋ መጣች? እንዴት ገና ከአራስ ቤት ሳልወጣ በዛ ላይ ደግሞ ቪዲዮ ቀርጾ ሲልኩልሽ እነዚህ ሰዎች ከኔ ምን አስበው ነው ምን ፈልገው ነው ብለሽ ማሰብ አለብሽ። ሴት ልጅ ብርህ ናት እና ትዳርሽን አፍርሰሽ እንደገና ሌላ ትዳር፣ እንደገና ሌላ ወንድ፣ እንደገና ሌላ ሰርግ እኔ